ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን ጆሲ ኢን ዘ ሃውስ ሾው በኢቢኤስ ቲቪ እነሆ ተጀመረ። የዛሬዋ የክብር እንግዳይን ከአፍታ ቆይታ በኋላ አስተዋውቃችኋለሁ። መልካም ቆይታ። አመኑንሻል ሰሞኑን አንቺ ሰው አይነሽን ካይኔ ላይ አየው ስትመለሽው። የዛሬዋ የክብር እንግዳይ አድርጌ በጆሲ ኢን ዘ ሃውስ ሾው ላይ ጋበዝኳት አርቲስት ነጻነት መለሰ። እንኳን በሰላም ወደ ጆሲ ኢን ዘ ሃውስ ሾው በሰላም መጣሽ። እንኳን ደህና አገኘሽኝ። ድምጽሽን ከፍ አድርጊልኝ። እንግዲህ ተመልካቾቻችን አርቲስት ነጻነት መለሰ በጣም አይናፋር ናት። ስታወራም በጣም ድምጿን ቀነስ አድርጋ ነው። ከኔ ጋር በጣም ቀረቤታችንን በጣም ቀረብ ያለ ስለሆነ ጓደኛዬም ስለሆነች በደንብ ዛሬ በደንብ ላሶራሽ ተዘጋጅቼ ነው የመጣሁትና አንቺም ድምጽሽን ከመጀመሪያው ከፍ ታደርጊልኛለሽ። ከዛ ደግሞ እኔም ብዙ አዋራሻለሁ። የመጀመሪያ ጥያቄ የማደርገው በጣም ነው ያማረብሽ። በጣም አመረብሻል። ቆንጆ ይሆነሻል። ምንድነው ሚስጥሩ? ምክንያቱም በፊት የነበረሽን የኪሎና አሁን ስንት ኪሎ ነው የገባሽው? በጣም የተስተካከለ የሰውነት ቁመና ነው ያለሽ። ምሳሌ መሆን የሚችል በርካታ ሰዎች ደግሞ ዳይት የሚያደርጉ ሰውነት ቅርጻቸው ማስተካከል የሚፈልጉ ሰዎች እንደ ምሳሌ መሆን የሚችል አይነት አቀያየር የተቀየርሽውና እስቲ ከስንት ኪሎ ለስንት ኪሎ መጣሽ? ከዛ ደግሞ ሚስጥሩ አለም ነገር እንግዲህ ከ ወደ 90ዎቹ ኪሎ ወደ አሁን ወደ 60 ገብቻለሁ። በፊት 50 ነበር፣ አሁን 10 ዋን ደሞ ጨምርካት 60 ሆኛለ። ኦኬ። እና ያው ዳይት ብቻ ሳይሆን ኤክሰርሳይዝ አለ እና የተለያየ ሜቶዶች ተጠቅሜ ነው እና ብዙ ደግሞ የዶክተር ጋር ሄጄ ማለት ሰውነቴ በጣም ከባድ ነበር ለቁመቴ ማለት ነው። ኦፍኮርስ 90 ኪሎ ስቲም በጣም ገርሞኝ ነበር። ለቁመቴ በጣም እንትን አክሰስ ነበር እና ኦቢስ ነበርኩኝና ሰውነቴ ማለት አጥንቴ ስጋዬን መሸከም አቃተውና እግሬ በጣም እየታመመ በጣም ብዙ ችግር ላይ ነበርኩኝና ለን ዶክተር ማይት ስለነበረብኝ ዶክተር አይቼ ከዛ ዶክተሩ በቃ ሰውነትሽን መጀመሪያ ኪሎ ካልቀነሰሽ ምንም ልረዳሽ አልችልም፣ የሰውነትሽ ኪሎ ነው እንትን ማድረግ የማይችለው አጥንትሽ መሸከም የማይችለው እና ከቀነሰሽ ይስተካከላል እንጂ ውበትሽን ለማስተካከል አይደለም ኪሎሽን የቀነሰሽው። አይደለም። በጣም ነው የሚገርመው። በጣም ብዙ ሰዎች የሚመስላቸው ውበቷን ለማስተካከል ልክ እንደ ውጭ ሀገር አርቲስቶች ራሷን ከመጠበቅና ውበቷን ከመጠበቅ አንጻር ብለው ነበር የሚያስቡትና እንደዛ አይደለም ማለት ነው። አይደለም። እሺ። ያው እኛ ሀገር ደግሞ መወፈር ውበት ነው ነበር ስለነበረ ብዙ ለእንትኔ አልጨነቅም። ግን በኋላ በኋላ ላይ እርግጥ ሲበዛ እንትን ያደርጋልና የውጭ ሀገር ደግሞ ምግቡ በሙሉ የእንትን ስለሆነ ቶሎ የመወፈሩ ነገር በጣም ኃይለኛ ስለሆነ አሁን ከዛ ኒውትሪሽኒስት ረጅም ጊዜ አይቼ በሷ በመታዘኝ እንትን እየሄድኩኝ እየሰራሁኝ ከዛ በኋላ አትኪን ዳይት የተለያየ ዳይት እንትኖች በጣም ብዙ እንትን አርጋለሁ። ሊኩዊድ ዳይት ሁሉ ሄጃለሁ እና ያንን እያደረኩኝ ኦልሞስት ወደ 2 አመት ተኩል በላይ ሰፈር አርጋለሁ ማለት እና ዲሲፕሊን ይፈልጋል። አዎ በጣም በጣም ምክንያቱም ለውጡ በጣም ብዙ ነው። ኦልሞስት ወደ 30 ኪሎ ያህል ነው የቀነስሽው። እስቲ ማለት አሁን የነገርሽኝ ዶክተሩ ጋር ሄድሽበትን አካሄድ ምናምን ነው እና በጣም ዲሲፕሊን እንደሆነሽ ሰውነትሽን ኪሎ ለማስተካከል ነው የሞከርሽው። እስቲ እንደ ምሳሌ ያልኩሽ ቅድም ስጠይቅሽ እንደ ምሳሌ ያልኩሽ ለምሳሌ ከጠዋት ጀምረሽ እስከ ማታ በቀላሉ እስቲ የአንዱን ቀን ውሎሽን አካሄድ ይህን ሰውነትሽን ከማስተካከል አንጻር እንዴት አድርጊ ነበረ? እንግዲህ እኔ በቀን 5-6 ጊዜ ምግብ እመገባለሁ፣ ግን ፖርሽኖቹ በጣም የተወሰኑ ፖርሽኖች ናቸው። በጣም በትንሽ በትንሹ ማለት ነው። ጠዋት ቁርስ እንበላለሁ። ቢትዊን ከቁርስና ከምሳ በኋላ ደግሞ
ማሃላይ አው ላይክ ዝም ብሎ እንትል ዮጉርት ሊሆን ይችላል ግን ትንንሽ ነገር አንድ ወስዳለሁ ከዛ ምሳይን ወስዳለሁ ከዛ ከምሳና ደሞ ከእንትን በማከለ እንደዛ ያደረኩ አው በላለው ከዛ በኋላ ሰውነት ስትከሳ ገባ ሉዝ ስለሚሆን ያንን እንትን ለማድረግ ስፖርት ሰራለሁ ትሬድሚል ላይ ዋክ አረጋለሁ ብዙ የስፖርት እንትን አይደለሁም ግን ዋክ አረጋለሁ እና በእንደዛ ጊዜን እንትን አረጋለሁ በዛ ስራ ሄዳለሁ ብዙ በእግር የሚሄድ እንትን አለ በዛ ነው ቀኔን ማሳልፈው ማለት ነው በጣም አሪፍ እንትን ነው ምክንያቱም እኔ መሰለኝ ቅድምም እንዳልኩሽ ውበትሽን ለማስተካከል የተሻለ ቁመና ለማምጣት ብለሽ አረክሽው ነበር ይመስለኝ ግን እንግዲህ እንደዚህ ሸንቀጥ የሚያረግሽ ከሆነ እንኳን ሀመመሽ ቀጣዩ ጥያቄ ምንድነው ዘመኑ 1974 ዓመተ ምህረት ነው ወሩን ባላስተውሰውም እሁድ ለት ነው ጧት ላይ የነጻነት መለሰ ህይወት አሁን ላለሽበት የሙያዊ ህይወት በር ከፋች የሆነች ቀን እንደነበረች መረጃ አለኝ እስቲ ስለሷ ቀን ታወራኛለሽ ዘርዘር አድርገሽ ታላቅ እህቴ ጽጌ ማርያም መለሰ ትባላለች እና በሬዲዮ ጣቢያ በብስራተ ወንጌል የፈረንሳይ ፕሮግራም አዘጋጅ ነበረች እና አዘጋጅነት አቅራቢ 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 ነበረች ፈረንሳይኛ ታወራለች ፈረንሳይኛ ተናጋሪ ነች እና ለጋሽ ታደሰ ሙሉነ ነፍሱን ይማረውና ነፍሱን ይማረውና የጋሽ ታደሰ ሙሉነ የእሁድ ፕሮግራም አዘጋጅ ነበረና ልክ እንዳሁኑ አይደል እንደምንለው ማለት ነው ያኔ እንደዚህ ልጆች ታለንት ያላቸውን በዘፈን በአንዳንድ ተሰጥቶ ያላቸው የቲያትር ተሰጥቶ ምናምን ያለውን በእሁድ ፕሮግራም ያቀርብ ነበረና ለምን የኔ ታናሽህት አለችና ባክህ እንትን በላት እንድትዘፈን አዎ ዘፍና እንድትታይ አድርጋት እስቲ ጥሩ ድምጽ አላት ብላ ትለዋለች አምጫት ብሎ ይላል ከዛ እሱ ጋር ሄጄ ያው እንችለው ነው ያህል ምን አይነት ዘፈኖች ዘፈንሽ አማርኛ ዘፈኖች እንደማን ዘፈንሽ እንግሊዝኛ ዘፈኖችም ዘፈነሽ ነበር እንግሊዝኛ ዘፈኛለሁ አማርኛ የኩኩን ነበር ምዘፈን የኩኩን የዘፈንሽው የትኛውን ዘፈን ፍቅር በረታብኝ ይመስለኛል እሺ እሺ የኩኩን ዘፈኛለሁ ሱዳንኛ ዘፈኛለሁ ኦ ኢንተርናሽናል ነበርሻ ማላይካ የሳውዝ አፍሪካ አዎ ማላይካ እሺ እሷን ዘፈኛለሁ እንግሊዝኛ ዘፈን ዘፈኛለሁ የህንድ ዘፈኛለሁ ማዘፍነው ነገር ቋንቋቸውን ትቺ ነበር ህንድም ወይስ ያው ዘፈኖችን እየሰማሽ ዝም ብሎ ስሰማ ደስ ይለኛልና ዝም ብሎ ያለ አይደለም የልጅነት ነገር ግጥሙንም ባታቀው ዝም ብሎ አዎ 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 እንደዛ ነው ያለው ነጻነት መለሰ እንደምናቅሽ በጸባይሽም በጣም አይናፋር ነሽ በወቅቱ ደግሞ ያኔ ልጅነትም ነበር የመጀመሪያሽ ነው ህዝብ ጋር ስትቀርቢ እስቲ ስቱዲዮ ውስጥ የነበረው ድባብ ንገረኝ እንዴት ነበር እንደውም የሰማሁት ምንድነው በርካታ ጋዜጠኞች መተው ከበውሽ የነበረበት ሲቹዌሽን ነበርና ጋሽ ታደሰ ያደረገውም ነገር ነበር እስቲ ስቱዲዮ ውስጥ የነበረው ድባብ ንገረኝ በዛውም ህዝቡስ በስልክ አስተያየት ሰጠ የነበረ ከዛ በኋላም የነበረው ላንች የነበረው ሪስፖንድ ምን ነበር ጋሽ ታደሰ ሙሉነ በሚጠይቀኝ ጊዜ ያው ዘፈኖችን መስፈን ጀመርኩኝ እና ስዘፍን በጣም ጮክ ብዬ ነው መዘፍነው እና አጠገብ ያሉት በሙሉ የሰራተኞቹ በሙሉ መጡ ማለት ነው እሺ ከዛ በኋላ ተደናገጥኩኝ አሁን መስፈን አቃተኝ ምክንያቱም ሰው ብዙ ስላየሁኝ ተደናገጥኩኝና ከዛ ገባውና በመሃል ያቋረጥሽ ተስቂ ነበር አለ ደሞ አዎ ስቃለሁኝ በጣም አፈርኩኝ ማለት እንደዛ አይነት ነገር እንትን ስለማረግ ማለት ከዛ በኋላ በቃ ያሉት ሰዎች በሙሉ ውጥ ባለ በቃ የሬዲዮ የሚቀርጸውና እሱ ብቻ ቀርተን ሌሎችን በሙሉ አስወጥቶ ከዛ በኋላ መስፈን ጀመርኩኝ ማለት ነው። ኦኬ ከህዝቡ የመጣው መልስስ እንዴት ነበር? አስተያየት ከዛ በኋላ ከህዝብ ጋር እንኳን እኔ ብዙም ማቀው ነገር የለም ማለት ሬዲዮ ላይ ሰዎች አስተያየት ሰጡ ነበር። አዎ በቃ ጥሩ መሆኑንና ከዛ በኋላ እንደውም ወዲያው ዋሊያሶችና ሮሃዎች ፍለጋ ጀመሩ ማለት ነው። ዋሊያስና ሮሃ ባንድ ሁለቱም አፕሮች አረጉሽ። ከዛ በኋላ አንቺ ወደ ዋሊያስ ያዘነበልሽበት ሁኔታ ነበር።
ዋሊያስን የመረጥሽበት ምክንያት ምን ነበር? ከዛው ጋር ያያዘሽ የምትመልሽልኝ ደሞ ጥያቄ መቼም ብዙ ጊዜ ስለ ኢትዮጵያ አርቲስቶች እኔንም ጨምሮ ገንዘብ ነክ በሆነ ነገር ጉዳይ ላይ ስንጠየቅ ደስ አይለንምና አንመለስምም፣ ግን ዛሬ ተመለሻታለሽ ሁሉንም ነገር እንመጠይቅሽን ነገርና ወራዊ ደሞዝተኛ ሆነሽ ስትቀጠሪም ምን ያህል እንደተከፈለሽ በዛው ያያዘሽ መልሽልኝና ለምን ዋሊያስን መረጥሽ? በቃ አሁን ሁለቱም እንትን አደረጉኝ አፕሮች አረጉኝ። ከዛ በኋላ ለቤተሰቦች ሄድኩኝና ነገርኳቸው ማለት ነው። በቃ ሁለት እንትኖች አነጋግረውኛል። አንዱ ጊዮን ሆቴል ነው፣ አንደኛው ሂልተን ሆቴል ነው። እና በቃ አሁን እኔ ትምህርቱም ይቅርብኝ ምን ሸብቲ ትምህርቱም ለታዩ ነው ለታው ነው በቃ እና ስራ መግባቴ ነው አልኳቸው። እሺ ከዛ አባቴ ገባ እንትን አላለም፣ ግን እንደው ከገባሽ አይቀር አትሊስት ሂልተን ግቢ፣ ምክንያቱም ኢንተርናሽናል ቦታ ነው፣ እንትን እድሉም ሊገጥምሽ ይችላል የውጭ እድልና በዚህ በሙዚቃሽ እንትን ደግሞ በዛው ልትገፊበትና ጥሩ እንትን ሊኖርብሽ ይችላል በሚል እዛ ይሻላል እገባለሁ ካልሽ ግን እኔ አይ ፕሪፈር ትምህርትሽን ብትማሪ ነው ያለኝ። ስንት ክፍል ነበር ሻኔ? ልክ 12 መጨረሴ ነበረ። I was able to get a result. ከዛ ገንዘብ ኦፈር ሲያደርጉኝ ገባ እዛ ሰም እዛ ድሮ ነው ወደ 1200 ነው መጀመሪያ ገና ስቀጠር የነበረው ማለት ነው። 1200 በጣም ብዙ ነው። በጣም ብዙ ነው። ብዙ ነው በዛ ሰም። እኔ አይቼም አላቅም። 1200 በጣም ብዙ ነው። ተማሪ ነኝ እኔ ከአንድ ብርና ከሁለት ብር በላይ በዛ ሰዓት በፊያት 2000 ብርና 1500 ብር ሸጠበት። ትክክል ነው። ቦር ቦር ደሞዝሽ በፊያት ገዢ ነበር ማለት ነው። ከዛ ጀመርኩኝ ማለት ነው። በቃ በዛ ቀጠልኩኝ ማለት ነው። ኦኬ በጣም አሪፍ። ከዛ ወደ አልበም ስራ ነው የሄድሽው? አዎ 1976 ዓመተ ምህረት ዶጁን ነው የሰራሽው። እስቲ ስለ ዶጁ ንገረኝ። ከህዝብ ጋር የተዋወቅሽበት ስራ ነው እና በወቅቱ ይላል ዶጁ የሚለው ዘፈንሽ በቃ አገር አሳብዶ ነበር ይባላል። እና እስቲ ያገኘሽው እንዴት ነው? የመጀመሪያ አልበምሽ ነው ከዚሁ ጋር ያይዘሽ? ምክንያቱም አሁን የብሩ ነገር ጣመኝ አንቺ ስትናገሪ 1000 ምናምን ከከፈሉሽ ለአልበምሽ ስንት እንደሚከፈልሽ ገመትኩና ከዛን ጊዜ ደግሞ የሰራሽውን ገንዘብ እየደመርኩ ነው መጣው ማለት ነው። እና እንዴት ነበር ጉጉትሽ? እንዴት ነበር? ምክንያቱም የመጀመሪያ አልበሙ ሁላችንም ስንሰራ የሚሰማን ስሜት አለ። አልበሙ ሲወጣ ሰው ጋር ደርሶ ምን ተባለ፣ ሬዲዮ ላይ ምን እየተባለ ነው የሚለው ጉጉት አለ። ቤተሰቦቻችን ሁላችንም በጉጉት ነው የምንጠብቀውና ያንቺም የቤተሰቦችሽም ጉጉት ምን ይመስል ነበር? ያገኘሽውስ ሪስፖንድ ምን ነበር? የብሯንም ነገር በዛው ላልበክ የተከፈለው ገና ሙዚቃ ቤት የተከፈለሽ እስቲ ንገሪ። ያው እዛ በዋሊያ ስፓንድ እየሰራሁኝ ማለት ነው የገነት ሙዚቃ ቤት። ብዙ አማርኛ ዘፈን እዛ አልሰራም፣ እንግሊዘኛ ዘፈን ነው የምሰራው። እና ግን እንዲሁ ትዝታ፣ የኩኩየን ዘፈን፣ እነ ባቲ በቃ እንደዚህ ስታንዳርድ ሆኑ የሆኑትን ነው መሰራው የነበረ። እና ገነት ሙዚቃ ቤት ያነጋግረኛል ማለት ነው። እና ያኔ እኔ ዝም እንትንም አላረኝ የስራ እንደዚህ ምንም አይገባኝም። ገባ እኔ መስፈኔን ነው እንጂ አዎ የስራ በቃ ፍቅሩ ነው እንጂ ያለን ገንዘብ ያምጣ ሽጦ ብዙ ብር ያገኝ ምንም አይዲያም የለኝም። እና ሁላችንም ደግሞ ዋሊያስን ባንድ በአዲስ መልክ የመጣበት ነው። አሜሪካን ሀገር ከሄዱ በኋላ የቀሩት ቀርተው የተመለሱት አንድ ላይ ሆነው ነው ያቋቋሙት። ያው በኋላ ላይ ሁላችንም እዛ ውስጥ የምንሰራው በሙሉ ሼር ሆልደሮች ነበርን። ኦ ሼር ሆናችሁ? ሼር ነን። ከደሞዝ ይልቅ ከደሞዝ ሁላችን ሁሉ ነገር እኩል ነው የምንከፍለው። በጣም ጥሩ። እና ሼር ሆልደሮች ስለነበርን በቃ የራሳችንን ባንድም ማስተዋወቅ አለብን የሚል እንትን ስለመጣ አብሬያቸው እንትን አለን እና ማጥናት ጀመረን። እዛ ክፍያው 3000 ብር ነው የከፈለን ለአልበምሽ።
الان نسم كدموزش كان صار من المنتين عيد لما عنيا ل ندر وانا لفكر ان ل بقى سرتان استنطاق ان حزب قال ندرس ميلونا ونجي يغنزبو انتن فاليو من عنايو ان باندوم يراسون ماستواوق يفلقال من ياهل بوتنشال اندالو እኔም ደግሞ በቃ ያለሽን ታለንት ማውጣት አለብሽ ብለው እነሱም በጣም ይገፋፉኛል እና ያንን ሰራን ወላ እንትን ዶጅ ወጣ ማለት ነው እና ሲወጣም ደግሞ በጣም ህዝቡ ውስጥ በጣም ገባ በጣም ታወቀበት ግን በኋላ ላይ ቲፕ አርገኛል አሱን አልናገረም ጥሩ ነው ይጫወትን ያለ ነው በጣም ደስ የሚል ጊዜ ነው እንግዲህ አላሳፈርሽኝም በደንብ አሰራታለሁ ብዬ ነበር ጥሩ ያወራሽልኝ ያለሽው ዛሬ የተገናኘንበት ዋንኛው ምክንያት አንደኛው ምክንያት ልቤን የተሰኘውን የሙዚቃ አልበምሽን በገበያ ላይ አውለሻል በዚህ ጉዳይ ላይ የምናወራቸው ብዙ ነገሮችም ስላሉ ነው የተገናኘነውና ልቤ የተሰኘውን ሙዚቃ እንጋብዛቸውና ከሙዚቃው በኋላ ስለ አልበሙም ስለሌሎችም ጉዳዮች እናወራስ እሺ ተመልካቾቻችን ለዛሬው በጆሲ ኢን ዘ ሃውስ ሾው ላይ የክብር እንግዳ አድርጌ ጋበዝኩት ድምጻዊት ነጻነት መለሰ ነው ልቤን የተሰኘውን የሙዚቃ ቪዲዮ ክሊፕ ተመልክተን ቆይተን እንመለሳለን የትም አይደለም ጠብቁን I know tonight don't turn on your love,
እሱ በጣም አሪፍ የቪዲዮ ክሊፕ ነው የሰራሽው። ስለ አልበሙ እናወራ ልቤን ስትሰሪ በጣም ብዙ ነገሮች እንዳሳለፍሽ አቃለውና ከ8 አመት የአልበም ቆይታ በኋላ ምን ያወጣሽው? ከህዝቡ አሁን ስካውን ከወጣ ጀምሮ ስካውን ባለው ሲቹዌሽን ከህዝቡ ያገኘሽው ምላሽ ምን አይነት ነው? ምን አይነት አስተያየቶች መጥቶልሻል? ስካውን ድረስ ያው ቆንጆ ነው የሚል ነው ያው ማንም ሰው ሁሉም ሰው ይወድልኛል ብለህ አታስብም። ግን በብዛት በቃ አላርለ ማካተት ያለብኝ ነገር አካትቼ ወጣቶቹን ትልልቁም ሰው በእኛ ኤጅም ያለው ሁሉንም የሚያካትት ስራ ስለሆነ የሰራሁት እንዴት ነው ጥሩ ምላሽ አለው። ምክንያቱም ሁሉንም አልተውኩም። ሞደርን ስራ ደግሞ ከድሮም ጀምሮ የምሰራው ስለነበረ እና ይሄኛው ከዛው ጋር የተያዘ ነገር ስለሆነ ሁሉንም ያካተተዋል። ሁሉንም ማለት አልበሙ ላይ ያሉት ዘፈኖች እኔ በጣም ወድጃቸዋለሁ። በጣም ይወድልኳቸው ኢቭን መርጬ የምሰማቸው ብዙ ዘፈኖች አሉኝ ከአልበሙ ላይና ጥሩ ነው የመጣሽው። የቆይታሽን ያህል ጥሩ ነገር ስራዎችን ነው ይዘሽ የመጣሽው። ብዙዎችን ያስገረመ ብዙዎችን ያስደነቀ አንድ ክስተት አለ እዚህ አልበም ላይ። ንግስቷ ነው የምትያት አንቺ። ሁላችንም ንግስቷ ነው እንላት። እንግዲህ በጣም የምናከብራትና የምንወዳት አርቲስት አስቴር አወቀ ለመጀመሪያ ጊዜ ለነጻነት ለራሷ ሳሳሳ በጣም የሚገራርሙ ዜማዎች ናቸው። እነኛን ዜማዎች ሲሰሩ እርግጠኛ ነኝ በጣም ብዙ ፈታኝ የሰዓታቶችና ተስፋ የሚያስቆርጡ የነበሩትን ተስፋ የሰጠቻቸው በጣም በጽናት አብራቹ ተሰሩ እንደነበረ ገምታለሁ። እስቲ ስቱዲዮ ውስጥ የነበረውን ድባብ ትነግሪኛለሽ? ካስቱ ጋር ስትሰሩ እንግዲህ አስቲን በጣም ነው ማከብራት ሞጃት እና በዚህ አጋጣሚ ደግሞ አዳነች ብለታውን በጣም ላመሰግናት ተወዳለሁ። ምክንያቱም ከሷ ጋር አስተዋወቀችኝ እሷ ነች እና አይ ተዋወቃችሁም በአዲየም በሷ አማካኝነት ነው የተዋወቅነውና አጋጣሚ ዜማ በመነፈልግበት ሰዓት አንዱን ስንጥል አንዱን ስናወርድ በመሆነበት ሰዓት ነበርና
لك بقى أسا أني مستت فلك على لهم كناتهم كبفي جمرة قبا أني تعدين كأني علاج لاني على نجارتين أقعد أمي على التجنانين ما لتم على التجنانين بتعمل بيجار ما هني درون متتوافقون مي مثلا كاربي تاچو مثلا بادية مكنياتهم متتوافق بادية مكنيات سلا دي الصورة تصور مي متاچو زي ما أنا قلت أمد السرال تذكر قدي بتعمل بالو نتاش بتعمل أنا يعني زي ما وجهتي أني معلم تسرعوا مكنياتهم بتعم تلك potential على زفاينج بلا سلام تجمع تاني أنا برا كورس نشاو منا عم تتسطحنا ليش ما رتنا ناني ده ما بتعم بقى على رأي مفلجات شوية توش ناتشوا بتعم مفلجات شوية توش ناتشوا منا بتعم ده سالى نا يعني يب إنكوانو ديجو بالو دوم إنكوان قبل عندزي عينت سميت نورو عند سوسي مات على بقى لقال سؤال كلام فيلين جين نا بتأمد سالك نا نزام زي ماوش سرنا وعدتنا نا دوم بقى بتلي بس وصلنا تراك لا يالون فكرة بلنين فكرة بلنين ساريتشي لك ساسمات بك أزاو كتولانو متالك سوينا برا بك أم بك أم فلقون عينات سراشن لين بك بمالت بك كدستوية أنا سامالتنا نا زي ما وچم دمو زا سن سارا موزيك علي عند أهوناني ونبي زفن مزفن ونانا عند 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 نقر لاي انتنا اتشانك علونجي اسوا ايان داندو موزيك علي ايان داندو انسومنت لاي arranger match. Arranger. Ina business ratum degena baka. Cara sen bela ni alno nager degena ye farasa asfarasa. In degena baka. Mena ni le nager hal chile baka. Betam hayle ni anta mahalasa. Muzika zafanu naraso ha. Ina isu zafan buzuki zay akal nisala. Ina ina nager akumi. لا أعلم أن زمن وتنش كل شيء مكرر صلبة كبيرة. نعم مجبر على أعطيك اللي تبقى زملش بقى كت كت بوتها بوتها لا بقى قديم يعني بقى بزو تمرت يسات أشينا وياس على فنا ونا بدام ترو جزينا برا ما أريلي أجزاير يباركات. عندنا كل أستجعرش ناس سكان بزول أستجعركم مثلي. بزول أستجعركم. أستراوكم بتأمل توجات. متى؟ سراوكم بتأمل توجات فلش. استی بذم لبشین بذم مینا کار بذم مودو متیون زیما بدم سیستم کار کریل نیالش تنش تنش استی دست سه میلش نیستوار زیما The pain told about the pain told about the Salakiala Gorade Tataki Gorade Tataki Sikamata Sasai Sihet Tanafaki سيهيتنا فاكي كالبوم من كاسيه درجه يتشاله فتنات يامطالو ادناقوچيم بجوراچو بتا كميسموش بايناچوم بجوراچو من ديسمو ادل يفطرالنا انيم بهون ننيان كليپوچ بدي في دي هايچي بلمايت غاغچالونا من يال كليپوچن يسراشو بفيديو كليپ انا ماچي سيوطال بلاش تاسبيالش اهون اسكهون 9 درسنا 9 بتام بزو انا اهون 10ኛው أنت مسرة وركنا. قدم عن فكرة بلين جيمتيون زفن ستنغرين فيديو كليبون يا بكرب سرتاش على نعم قال ناس أيوال. بتأمل درس على نسو فيديو لاي عند عيدي درس على يوم دناو. أكتين غني مسرة ويا موسيقى بالام يا
ድምፃዊ የግጥምና ዜማ ደራሲ የሆነው ዳዊት ጽጌ ነው እና እንዴት አሰባችሁት? ምክንያቱም እዚህ ሀገር ላይ አልተለመደም። እኔ አሁን ሳይ እንደዚህ አይነት ነገር ላይ ደስ ነው ያለኝ። ምክንያቱም ውጭ ዓለም ላይ ነው እንደዚህ አይነት ነገር የምታየው። የሆነ አርቲስት አንድ አርቲስት ሌላ አርቲስት ላይ ገብቶ የዛ አርቲስት አብሮ አጋር ሆኖ ኮላብሬት አድርጎ የመስፈን ወይም አክት እያደረገ የመስራት ባህል ያለው ውጭ ሀገሩ ላይ ነው፣ እኛ ሀገር ላይ አልተለመደም። እና ዴቭም ሲሰራው አክቲንጉን በትክክል የሰራው አክተር ሆኖ የሰራው እና ሀሳቡ እንዴት አመጣችሁት? ዳይሬክት ያደረገውስ ማን? ያንን ቪዲዮ ክሊፕ ይሄንን ቪዲዮ ክሊፕ ዳይሬክት ያደረገችው ሉና የምትባል ልጅ ነች። በጣም ጎበዝ፣ በጣም ጎበዝ ቪዲዮ ክሊፖችን ዳይሬክት ታደርግ ልጅ ነች። እና እሷም ደግሞ እሷ ነች ሰርፕራይዝ አድርጋ ያመጣችልን ማለት ነው። እና በዚህ አጋጣሚ ላመሰግን እወዳለሁ። No.
ክብራትና ክብራን ተመልካቾቻችን እየተካተላችሁ የምትገኙት ጆሲ ኢን ዘ ሃውስ ሾን በኢቢኤስ ቲቪ ነው። የዛሬዋ የክብርት እንግዳይ ሆና እዚህ ስቱዲዮ የተገኘችው ድምጻዊት ነጻነት መለሰ በተለያዩ የልጅነት ትዝታዎቿና በተለያዩ የሙዚቃና የኪናዊ ህይወቷ ዙሪያ እየተወያየን እንገኛለን። አሁን እንግዲህ ወደ ግላዊ ጥያቄዎች ለመጣብሽ ነው ነጽ። እንግዲህ ከቀደም ጀምሮ ስናገር የነበረው ምን ነበር? ጭምቷ በጣም አይናፋሯ ነጻነት መለሰ ይህ ጸባይዋ ከ9ኛ ክፍል በኋላ ነው የመጣው አሉኝ። እና እንዴ ከዛ በፊት እንዴት አይነት ልጅ ነበረች ብዬ ስጠይቅ ታቂዋለሽ ስራሽ እንዴት አይነት ልጅ ነበረች ስል ሰፈር ውስጥ ጥል ስታይ በቃ መታማሙቅ ከዛ ደግሞ ቤት ውስጥ ጓደኞቿ እህቶቿ ነው እንደሞቿ አጥፋ ሲያጠፉ አሳባቂና አስገራፊ እሷ ለከረኝ እንዴት መጣ ሄደውጥ የልጅነት ነገር ነው እንዴ ግዜ ስለነበረ አሁን ማመን ያቃተኝ ብዙ ነገር ጫረሽ ማመን ያቃተኝ ምክንያቱም በፍጹም አጠብቂም እና ጸባዩ እንደዚህ ነበር ሲሉኝ ለከዛ በፊት ምን አይነት ልጅ ነበረች ምናምን ያው አጠብቂም እንደዛ አይነት ነገርና ጭራሽ አደባዳቢ ሁሉ ነበረችና ሰፈር ውስጥ ደግሞ ውጪ ከመጫወቱት ከሰፈራቸው ውስጥ ውጪ ከመጫወቱት ማጠፋ ነበረች አሉ። ከዛ ደግሞ በተያያዘ ደግሞ ልጠይቅሽ አሁን እንግዲህ ከዛ ጭምታኛነትሽ ስዘፍኚ ከድሮ ጀምሮኛ ቲቪ ላይም ስናይሽ ጭምት በቃ ሽክርኩም ምናም ይያልሽ የተሽክሮምምሽ የምትዘፍኚው አነጻነት መለሰ ቮሊቮልና ደግሞ ቴብል ቴኒስ በጣም አደገኛ ነበርሽ አሉ። በስፖርት ደግሞ በሱ አንቺ ጉረኛ አስቲ ንገሪኝ። በትምህርት ቤቴ ወክዬ ቮሊቦል እኔ ነኝ የምጫወተው እሄዳለሁኝ እና ሩጫ ትምህርት ቤቴን ወክዬ ትሮጫለሽ በቃ እንደ ሯጭ ትሮጫለሽ ሯጭ ነኝ መዳሊያ ሁሉ ሸለማለሁ። ዋው በጣም ነው የሚገርመው በጣም ነው የሚገርመው። ቴብል ቴኒስ ደግሞ ስቴዲየም አካባቢ ደግሞ ኮንዶሽ ጋር መጥጫዎች ድርዬ ለጃቂ በጣም ነው ደስ የሚለው በጣም ይገርማል። ምናት በቃ በልጅነትሽ ሁሉ ነገር ጨረሽና ከዛ በኋላ ጭምቶች ሃይ ስኩል ስትገቢ ነው ጭምት የሆነችው አሉኝ። ሃይ ስኩል ስትገባ በጣም ጭምት ሆነችና ሆቢዋ ተቀይሮ ሹራብ ሰሪ ሆነች ቤት ውስጥና ከትምህርት ቤት ስትመለስ ጥናቷን ተጠናለች። ከዛ በኋላ አይለኛ ሹራብ ሰሪ ሆነች አሉ። እስቲ ስለ ሹራብ ሰሪነትሽ ደሞ ነገርኝ እስቲ። ያው በቃ ዝም ስለምን በቃ አለ አይደለም ቢያናግሩኝም አልመልስላቸውም በቃ መኝታ ቤት ገብቼ ዘግቼ ነው ቁጭ ምለው ወይ መጽሐፍ አነባለሁ ያለ በተዚያ በቃ አብሮኝ እንትን የሚያደርገው በቃ የኪሮሽ አላ ያልጋ ልብስ ሰራለው ሹራቦች በጣም ብዙ ሰራለው በጣም በቃ ማን ነው የሚለብሰው ያላለበስኩት ቤተሰብ ከአባቴ ጀምሮ አባቴሽ ምን ሰራሽላችሁ አባቴሽ ሹራብ የሚለብሱት እሺ በደንብኛ ሹራብ አጎቴ ነው ካልሲ ሁሉ ትሰሪ ነበር ካልሲ ሰራለው ግላብስ ሰራለው ማልሰራ አይደለም ኢቭን ጥጥሉ እፈትላለሁ በጣም ነው የሚገርመው እሱን ሁሉ ሰርተን እኛ ቤት አላለም እንደዚህ እንትን ነገር ሁሉ ጊዜ ባልትና ነገር እንትን ስለሚባል ሰራለው ሁሉም ይሰራሉ። አዎ ፈትለን ምናምን ክረምት ላይ አንድ አንድ ቀሚስ እናሰራለን ያበሻ ቀሚስ። ኦሆ እና እስከዛ ድረስ ነው ግን በጣም የገረመኝ ዲቴል የግላቦቹን እንደዚህ ካልሲ ምናምን እዛ ዲቴል ድረስ መስራትሽ ደሞ ይገርማል። ፋብሪካ ታዲያ ድሮ ትምህርት ቤትም ደሞ የባልትና የሚባል እንትን ስላለ ባልትና ነው ጅስራ አ የባልትና ክፍል ማለት ነው። እዛ ባልትና ክፍል ውስጥ ግማሹ እንትን ምንድነው ጥልፍ ይጥልፋል ጥልፍ የሚጥልፋል ብዙ ነገር ስለሚያስተምሩን እዛ ውስጥ ነው የምንማረውና በቃ አንደኛ ነበርኩኝ። በጣም ነው ደስ ይለው። ታዲያ ለምን የሹራ ፋብሪካ ከፈትሽ ማለት? ወይስ አስበሽ? አቀም አይ እሱ ስለ አቀም ወደ በኋላ የሚመጣው ነገር አለ። አሁን ሰዓቱ አስላለች ነው። ቀጣዩ ጥያቄ ምንድነው? አንዴ ኮሜርስ ሁለት አመት ተማርሽ? አቋረጥሽ?
ከዛ ደግሞ እንደገና ያሬድ ትምርት ቤትም ገባሽና ሁለት አመት ተመረሽ አቋረጥሽ ስለተ ነው እንዴ ሁለት አመት የተማርሽ መታቋረጮ ምንድነው ምክንያትሽ እኔ በቃ ለነገሩ ጀምረው ማረና ከዛ ወይ በመሃል የውጭ ሀገር ጉዞ ይመጣል አቋርጣዋለሁ እንደገና ጀምረዋለሁ እንደገና አቋርጣለሁ ከዛ በኋላ አጭ ምን አጨናነቀኝ ብዬ ከዛ አቆመዋለሁ ማለት ነው አው ገና ብትጨርሽው ጥሩ አልነበረ ማይቆጭሽም ግን አሁን ስታስብ ያረጅ ማቆሜ በጣም ይቆጨኛል ያው ያኔ ልጅነትም ስለነበረ የሥራም አለመመቸትም ስለሆነ እንጂ በተለያየ አጋጣሚ ሁላችንም የምናገኛቸውን አጋጣሚዎች እንደዚሁ በወቅቱ በነበሩና አሳማኝ ምክንያቶች እንተዋቸውና ካለፈና ከግዚያታት በኋላ ይቆጫልና እኔም ውስጥ እንደዛ አይነት ነገሮች ስላሉ ነው እንደዛ ያልኩሽና ሁለት አመት ያው ከዚህ በኋላም ሁለት አመት ሌላ የሆነ ነገር ጀምረሽ መታቋረጭው ነገር ያቀርሽው ነገር አለ እሺ እስቲ አሁን ደግሞ ስለ ባለቤትሽ እናውራ ስለ ስራፌል ብዙ ጊዜ በእኛ የሙያ ውስጥ ያሉ አርቲስቶች ከትዳር ጋር በተያያዘ ትዳር መያዝ አይፈልጉም ይባላል ወይም ደግሞ ምክንያት አላቸው የራሳቸው እኔ እንኳን ከተለያዩ አርቲስቶች ጋር የመገናኘት አጋጣሚም ስላለኝ ከግል ኤክስፒሪየንስም ጨምሮ በአብዛኛው የትዳር ጓደኛ ወይም ፍቅረኛ ነጻነት አይሰጥም በዚህ ሙያ ላይ የኛ ስራ ደግሞ እጅግ በጣም ነጻነት የሚፈልግ ስራ ነው አንደርስታንዲንግ ይፈልጋል እና ያን ነገር ስለማያደርጉ ትዳር የሚያዝና ጓደኛ የሚያዝ ነገሩ ትንሽ በፍርሃት ነው ስራን የመስራት ነገር ያለውና ከባድ ነው ትዳር ውስጥና ሪሌሽንሺፕ ውስጥ መግባት ከባድ ነው በዚህ ሙያ ውስጥ ሆኖ ማለት ነው ሱራፌል ባንቺ ህይወት ውስጥ ባንቺ ሙዚቃ ህይወት ውስጥ ያለው አስተዋጽኦ ምን ያህል ነው አንደርስታንዲንግ ምን ያህል ነው እስቲ ንገረኝ ለኔ ምንም የሚከለክለኝ ነገር የለም እና ጥሩ አመለካከት አለው እንደውም አለመስራቴ ሁሉ ይቆጨዋል እና መሰራው ነገር ደግሞ አድናቂም ባይሆንም አድናቂሽ አይደለም እንዴት አድናቂሽ አይደለም በጣም ነው እንዴ ሊያደንቅሽ የሚገባው ማለት የራሱ ፌቨር የሚያረጋቸው ዘፋኞች አሉ ለማለት ነው አንቺንም በእርግጠኝነት ምክንያቱም ወደ ትዳርም ስትገቡ መቼም የሚያደንቀውን ሰው ወደፊት እንዲባገኝ ብሎ ምናምን ይመስለኛል በዛውም ትውቃችሁንም እስቲ ነገረኝ እንዴት እንደተዋወቃችሁ እሱም ፕሮሞተር ነው መሰለኝ ነበር ፕሮሞት ያደርግ ነበር ድሮ ድምጻያን እየወሰደ ካናዳ ሀገር ያሰራ እንደነበረ ሰምቻለሁ ትውቃችሁ ከስራው ጋር ተያዘ ነበር ክለብ ነበር ቶሮንቶ ትልቅ ክለብ ነበር እሺ ማለት በተጓዳኝ ስራ አው ተቆራጭ ሌላ ስራ አለው ግን ሙዚቃንም ደግሞ ይወዳል እና ዘፋኞች ያመጣ ያሰራል ብዙ ከአሜሪካን ሀገር በሙሉ ዘፋኞችን አጋጣሚ ሆኖ እሱ እኔን በሚጠይቅበት ሰዓት እኔ ደግሞ አይመቸኝም ወይ ሌላ ስራ ላይ ነው ለትዳር የሚጠይቅበት ሰዓት ወይስ ለስራ ለስራ ሲጠይቅ አጋጣሚ ሆኖ በቃ የማይመቻች ጊዜ ስለነበረ ሁሉ ጊዜ ኤምቢኤምቢ ነበር የምለው በቃ አላለም አጋጣሚዎች እና በኋላ በቃ አጋጣሚ ሆኖ ወደ ዲሲስ ሲመጣ ነው የተገናኘ ነው ማለት ነው ስራ አልሰራችሁም ከዛ በፊት አልሰራችሁም ስራ ጭራሽ ጭራሽ እሺ ከዛ በኋላ ተገናኘን ዲሲ ላይ ስራ እንትን ስል አንቺ ዲሲ ነበር የምትኖረው? እኔ ዲሲ ነበር የምኖረው ከዛ ተተዋወቅን ከዛ በኋላ ትልቅ ሾው አዘጋጀ እኔ አለምና አለም ከበደ ጌራ ወርቅ ነቃጥበብ ጋራ ሶስታችን ሆነን ትልቅ ሾው አዘጋጀ የኒውዌር ሾው በጣም ብዙ ሰው ነበረ ወደ 3000 ሰው የነበረበት ሾው ነበረ እሱን ሰራን ከዛ በኋላ በቃ ትውቃችን በዛ ነው የቀጠለው ማለት ነው እና ከዛ በኋላ ግን በቃ በጣም ሰፖርት ያደርገኛል አብረን እንትን መኖር ጀመርን ልጅም ተወለደ ትውቃችሁ እንዴት ነበረ ማለት እንዴት ነው ማለት ከስራው በኋላ ከዛ ወደ ፍቅር ገባችሁ እንዴት አርጎ ነው የፍቅር ጥያቄ ያቀረበልሽ አዎ ትንሽ እንዶ ዳር ዳሩን የሚነገረውን ነገርኝ ነገርኩ ከዲሲ ሲመጣ አጋጣሚ ሆኖ ለስራ ሲመጣ የዛ ጊዜ ነው የተተዋወቅነው ኢምፐርሰን ማለት ነው ከዛ በኋላ በቃ ስራውንም ፍቅሩንም በተጓዳኝ አደረጋችሁ አዎ ከዛ ተጋባችሁ ልጅም ወለዳችሁ
እስቲ ልጅሽን አስተዋውቂን ስሙ ማን ነው ሙዚቃ ይወዳል ወይ ከዛም አያይዘሽ ደግሞ ነፃነት መለሰና እናትነት እንዴት ነው የሚገለጸው እስቲ ኢዮሲያስ ሱራፌል ይባላል የ10 አመት ልጅ ነው አባቱ ነው የሚመስለው አባቱ ነው የሚመስለው ሁሉ ነገር ሙዚቃ በጣም ይወዳል በተለይ ጊታር በጣም ነው የሚወደው ኦኬ እና ሰመር እዚ ሀገር ሲመጣ ጊታር ክላስ ይወስዳል በጣም ጥሩ ያለው ይወስዳል እና የሃይማኖትም ትምህርት አስተምረዋለሁ በጣም ጥሩ እና እዛም ቤተክርስቲያን ደግሞ ቶሮንቶ ውስጥም እንደዚሁ በቤተክርስቲያን አገልጋይ ልክ እኔ አገልጋይ እንደነበርኩ በጣም ጥሩ ነው እዛ ዘማሪ ነው እና ያው ይዘምራል ስለዚህ እናትነትሽንም ከሃይማኖት ጋር አያይዘሽ ነው የምታረጊው በጣም የሚገርመው ነጹ በጣም አሁን ስትነግሪኝ ደስ ያለኝ ነገር ምንድነው ብዙን ጊዜ በአሁን ሰዓት ወላጆች ከሃይማኖታዊ ነገሮች ጋር ልጆቻቸውን ያለማገናኘት ነገር አለ ምንድነው ልጆች በሃይማኖት እኛም ስናደግ እንዳደግነው በሃይማኖት መታነጻቸው የሚፈሩት ነገር ኖሮ ሲያድጉ ለስብእናቸውም ነገ ለሚኖራቸው ማነት በጣም ትልቅ አስተዋጽኦ ያደርጋል እና እንደዛ ማድረግሻ በጣም ቆንጆ ሐሳብ ነው የእናትነትሽም አንድ የፍቅር መግለጫ ነው ምክንያቱም አሁን ባለው ጊዜ ስታይ ወደ ቤተክርስቲያን ወይም ደግሞ ወደ ሃይማኖት ተቋማት የማይሄዱ ህፃናት ፈሪሃ እግዚአብሔር ብዙ ስለሌላቸው በራሳቸው ላይ የሚወስዱት እርምጃ በስብእናቸው ላይ የውጭውን ባህል እንዳለ ሙሉ ለሙሉ ወደ ራሳቸው አርጎ ከመቀበል አንጻር ቤተሰብ ወደዛ ስላልወሰዳቸው ነው የሚል የግል እምነት አለኝና እንደዛ ማድረግሽ በጣም የሚያስመሰግንሽ ነገር ነው በጣም ደስ ይላል አሁን እንግዲህ እቺን ጥያቄ እንዴት እንደምታረጋት አላቅም ተመለሻታለሽ ግን ምክንያቱም ቃል ገብተሻል ሁሉንም ለመመለስ ነፃነት መለሰ በጣም ጠንካራ ሰራተኛ ነች አሉኝ እኔም እስከማውቀው ድረስ በጣም ጠንካራ ሰራተኛ ነሽ ከዛ ባለፈ ግን በካናዳ ሀገር እጅግ በጣም ደሞ ሀብታም ናት የፓርኪንግ ሎት አላት ከባለቤቷ ጋር በጣም ሀብታም ሆነው ከዛ ደሞ ብዙ ኢትዮጵያውያን እንደውም የሚገርምሽ ነገር ይሄን ነገር ማጣራት ስፈልግ ጓደኞች ስለነበሩኝ ቶሮንቶ ይሄን ሁሉ አጣርቻለሁ ስለዚህ አትዋሽኝ ማረጋጋጫ ነው የምትሰጪኝ ለስለስ አርገሽ ቢሆን ብድር አልጠይቅም እንደውም ብዙ ኢትዮጵያውያን ከኢትዮጵያ ሲሄዱ ያው የቋንቋ ችግር አለ አይገሩን ያለመልመድ አንዳንድ ችግሮች ስለሚኖሩ ነፃነትና ባለቤቷ ስራ በመቅጠር ብዙ ኢትዮጵያውያንን ይረዳሉ የሚባል መረጃ ደረሰኝ ካናዳ ድረስ ደውዬ ነው ይሄ ነገር ይደረሰኝና እንግዲህ አብታምነትሽንም ያንንም ነገር እንደው ለስለስ አርገሽ ንገሪኝ እስቲ አብታምነት እንኳን ያው አገሩ ገባ ተፈርተህም ያው ለነሱ ስለሆነ ማገኘውም ይኖረኛል ኦፍ ኮርስ ግን ይሄን የተጋነነ ነገር አይደለም እኔ ብድር አልጠይቅም ብያለሁ እውነትነቷን ተናገሬ ምክንያቱም ካናዳ ድረስ ራሱ ደውዬ ለስልክ ያወጣሁትን ራሱ አስብልኝ ከኢትዮጵያ ደውዬና እውነትነቷን ንገሪኝ እኮ ነገር እና ያው ማን እንደ ማንኛውም እንትን ኢትዮጵያኖች ሲመጡ እንዳይቸገሩ እንረዳለን ስራ በተቻለ መጠን ያው በሚችሉት ድራይቪንግ በተለይ በደንብ በሚችሉ ከሆነ ጥሩ ቦታ ፓርኪንግ ሎት ያላችሁ እዛ ፓርኪንግ ሎቶች አሉ ነው እና እንረዳቸው አግረ መንገድሽን በቀስሚል ነው መለስልኝ እንግዲህ ፓርኪንግ ሎት ስልሽ ፓርኪንግ ሎቶች ነው ያልሽው ስለዚህ ብዙ ናቸው ወደሚቀጥለው ጥያቄ ልግባ በርካታ አርቲስቶች ያው በአሁን ሰዓት ውጪ ኖሩ የነበሩ በወቅቱ ካንቺ ጋር ማብረው ወጥተውት የነበሩት በአብዛኛው ኩኩየን ብታያት አመል ማላባት አስቱየንም ሁሉም እነ ኤፍሬም ሁሉም አገራቸው መጥተው እዚህ የራሳቸውን ስራ እየሰሩ ለመኖር እዚህ መጥተዋልና ነፃነትስ በዚህ ጉዳይ ላይ ምን እቅዳላት ወደ ሀገሯ የመመለስና ጠቅላላ መግባት እቅዳላት ወይ ስማማች ይቀራል ዞሮ ዞሮ ቤት ኖሮ ባለለና እኔም ያው እዚህ ሀገር የራሳችን የሆነ ድርጅት አጠ በዛው እንትን ለማድረግ ነው ዝም ብለህ እንደዚህ በአንድ ጊዜ የምትመጣበት ሀገርም አይደለም ያው ልጅ ትምህርት ቤትም አለ ግን እዚህም ጥሩ ጥሩ ትምህርት ቤቶች አሉ አሁን አዎ እዛ ድርጅቶች ስላሉ የግድ ያንንም ቦታ ቦታ ማያያዝ አለብህ እና ያንን እንትን ካደረግን
አዎ ቢያንስ ግማሽ እዚ ግማሽ እዛ አሁን አሁን ያረክሻለሽ እንደዛ ነው አዎ ለጊዜ አሁን 6 ወር 6 ወር እዚ አዎ እንደዛ ከሆነ ጥሩ ነው ምክንያቱም ከምን አንጻር ነው አንደኛ እሱ ቅድ just ምንም ቢሆን እንደ ሀገር ቤት የሚሆን ነገር የለም ውጪው ዓለም የሰው ሀገር የሰው ነው እንደ ሀገርሽ የሚሆን ሀገር የለም at the same time እዚ ሀገር ስትኖሪ በጣም ብዙ የመስራት የመፍጠርና ባለሙያም የማግኘት ድሎች ስላሉ እነኛን ድሎችም የመጠቀምና ከተመልካቾችና ከአድማጮችሽ ከአድናቂዎችሽ ጋር ካለመጥፋት ማንጻር ይመከራል ለከረኛል አዎ ስለዚህ ያው እዚ መተሽ እንድትኖሪ ነው እኛም የምንፈልገው አድናቂዎችሽም በቅርብ እንዲያገኙሽ ማለት ነው ጥያቄዎችን ጨርሻለሁ በመጨረሻ ግን አንድ ጥያቄ መጠየቅሽ ወደ ቅድም አካባቢ የረሳሁት ጥያቄ ነው ማስተዋወሰው የመጀመሪያው አልበምሽን ስትሰሪ ወንድምሽ በግጥምና ዜማ ተሳትፏል ለከነኝ የትኛውን ዘፈን ነበር የጻፈው ለሌሎች ዘፋኞች ሰጥቷል ሰጥቶ ያቃል ለሌሎች ዘፋኞች የሰራው ስራ አለ የሚታወቅ ስራ ነገሩ ለሰርቶ ያቅም የመጀመሪያ ሲሰራ ለኔ ነው የሰጠኝ ሸግ የሚለው ዜማና ግጥሙ ነው ሸግ የሚለው ግጥምና ዜማ ይሰራልሽ ወንድምሽ እሱ ከዚህ ፊት ሰርቶ ያቃል አጋጣሚ ሆኖ ፎቶግራፉንም ያነሳኝ ላልበሙ ላልበሙ ዋው በጣም መልቲ ታለንትድ ነው ማለት ነው ጎበዝ ነው ብዙ ጊዜ ስራው ለመካኒካል ነገር ላይ ነው ካሜራ ፎቶኮፒ ማሽኖች እንትን ነው እሱንም የሚሰራ ነው እንጂ ዘፈን ላይ አልነበረም በኋላ ግን ፍቅሩ በጣም እንትን ያለበት ዛም እየሰራ ማታ ማታ እየሄደ ክለብም ይዘፍን ነበር እና እንተነሱ ዜማና ግጥም አንድ ሰጥቶኝ በቃ እሱም የመጨረሻውም የመጀመሪያውም በጣም ነው የሚገርመው ምናልባት ሙያውን ስላልፈለገ ወይም ወደ ሌላ ነገር አዘንብሎ ነው እንጂ ያንን ዜማ መስራት ከቻለ ብዙ ነገር ሰርቶ ለሌሎች ምጻያንም ማበረከት የሚችል ታለንት ነበረው በያስባለሁ አሁን እዚህ ሀገር ነው የሚኖረው አይደለም ኖርዌይ ነው ኖርዌይ ነው የሚኖረው ግን ሰሞኑን መጥቷል እዚህ ነው አጋጣሚ እዚህ መጥቷል ያው እንግዲህ እድሜው ረጅም ነው ስናነሳው የልጠብቅ ሆይ አረሁ ላይ አንድም ሰው ሳያይ ህመሜን አልነግርም እኔ ካንተ በቀር በይማር ሳይሆን መውደድና ማፍቀር ፍቅር ለብቻዬ ከሚያቅበጠብጠኝ ስጠብቅን አለኝ እፎይታውን ይስጠኝ እፎይታውን ይስጠኝ ኖ ኮመንት በጣም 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 አሪፍ አዘፋፈንሽ በጣም መሳጭ ነው እንደው በፊት ቲቪ ላይ ስትታይ ወጣቶቹ እንዴት አድርገው ያዩሽ እንደነበረ እኔ ራሴ ፊል አረኩት አሁን እንግዲህ ነጹ የነበረን ቆይታ በጣም ደስ የሚል ነው በደጋሚ በተመልካቾችና በኤቢኤስ ቲቪ ስም እንዲሁም በጆሲ ኢን ዘ ሃውስ ሾው ስም ምስጋና እናቀርባለሁኝ ለዚህ የቲቪ ሾው እንግዳ አድርጌ ስጋብዝሽ ሙሉ ፍቃድሽን ያለ ምንም ማንገራገር እንደውም የነበረሽን ፕሮግራም ሁሉ ሰርዘሽ ነው እዚህ ስቱዲዮ ተገኘሽው ስለዚህ በእኔም በተመልካቾችም ስም እግዚአብሔር ያክብርልኝ በጣም አመሰግናለሁ ላለሁ በመጨረሻ ግን ምናልባት ያወራናቸው የተጫወትናቸው ብዙ ነገሮች ናቸው በደንብ ያስወራሁሽ ዛሬ በጣም ደስ የሚል ጊዜ ነበር የነበረን ቀረ የምትዩ ነገር ካለ ወይም ማመስገን የምትፈልጊው ቀረ የምትያቸው ነገሮች ካሉ እግዚአብሔር በዚህ አጋጣሚ ጆሲ እና የኢቢኤስ ፕሮግራም አዘጋጆች ጠቅላላ ክሩ በጣም ነው የማመሰግነው እና ሌላ የምናገረው ነገር ቢኖር እኛ አርቲስቶች ዋናው ስራችንን ሰርተን ህዝቡ ምላሹን የሚሰጠን አድናቆቱን የሚቸረን ሲዲውን በመግዛት ነው እና ስታደርጉ እውነተኛ ደንበኛውን ኦሪጅናል ሲዲውን ፎቶ ያለበትን ገዝታችሁ አድናቆታችሁን ብትቸሩ ደስ ይለኛል። በዚህ አጋጣሚ እኔም ማለት የምፈልገው ምንድን ነው ተመልካቾች የኢትዮጵያን አርት መደገፍ ከፈለጋችሁ የምትወዷቸውና የምታደንቋቸውን አርቲስቶች ስራዎችን በቀጣይነትም መመልከትና ማየት መስማት ከፈለጋችሁ ኦሪጅናል ሲዲዎችን እየገዛችሁ አርቲስቶችንና አርቱን እንድታበረታቱ በዚህ አጋጣሚ እኔም ያለኝን አስተያየት አቀርባለሁኝ ስለነበረን ቆይታ እጅግ አድርጌ በጣም አመሰግናለሁኝ የተከታተላችሁት የነበረው ጆሲ ኢን ዘ ሃውስ ሾው ነበረ በኢቢኤስ ቲቪ ሳምንት በተመሳሳይ ሰዓት ከአዲስ እንግዳ ጋር
ፕሮግራሜን እየላችሁ ቀርባለሁኝ። እንዲህ ተውቤ እንድቀርብ ላደረገኝ ስታይሊስት ፍቅር ከኮተት ፋሽን በጣም አመሰግናለሁ። እግዚአብሔር አክብርልኝ። ሳምንት እንገናኛለን። ባባይ። Eskita way back dagum tamalishe dagmolame
ደግሞ ለምን ላምባ አንተን አስታውሽ ደግሞ ለምን አንተን አስታውሽ